ፊታውራሪ ተሻለ አለሙ የ74 አመት አዛውንት ናቸው። እኔና በላይ ዘለቀ የወንድማማች ልጆች ነን አሉኝ። በድሜ 4 አመት በልጣለሁ። እንግዲህ ደጃዝማች በላይ ዘለቀ ይሄነዚህ 70 አመታቸው ነበር ማለት ነው። ፊታውራሪ ተሰማ አላቀው 67 አመታቸው ነው። የበላይ ዘለቀ ያባቱ ትንሽ ወንድም ነኝ አሉኝ። ፊታውራሪ ቀለመወርቅ መዝጊያ 62 አመታቸው ነው። የደጃዝማች በላይ ዘለቀ ዋና ጻፊ ነበሩ። የሚከተለውን ታሪክ የነገሩኝ እነዚህ 3 አዛውንቶች ናቸው። የካቲት 3ኛ አመት ቁጥር 7 ሐምሌ 1972 ስብሐት ገብረ እግዚአብሔር። በነገራችን ላይ ዛሬ ሚያዝያ 27 ቀን የጋሽ ስብሐት ገብረ እግዚአብሔር የታላቁ ኢትዮጵያዊ ደራሲ የልደት ቀንም ነው። በዚህ ቀን ስለታላቁ አርበኛና የኢትዮጵያ የነጻነት ታጋይ ደጃዝማች በላይ ዘለቀ በ1972 ያቀረበውን ጽሑፍ ለዛሬ የ80ኛ አመቱ የድል ቀን መታሰቢያ እንዲሆን አቀርብላችኋለሁ። መልካም ቆይታ። በላይ ዘለቀና ወንድሞቹ። በላይ ዘለቀ የተወለደው በጎጃም ክፍለ ሀገር በቢቸና አውራጃ ለምጨን በተባለው ቦታ ነው። ዘለቀ ላቀው የበላይ ዘለቀ አባት የልጅ ኢያሱ አንጋች ነበሩ። ልጅ ኢያሱ ሲገለበጡ ዘለቀ ላቀው ወደ ሚስታቸው አገር ወደ ለምጨን ሄደው ልጆቻቸውን ይዘው ወደ አገራቸው ወደ ለምጨን ቢቸና አውራዳ ተሻገሩ። ቢቸና ጎጃም ውስጥ ጫቀታ ወሎ ውስጥ ካባይ ወንዝ ማዶ ለማዶ ናቸው። ይገበያያሉም ይጋባሉ። በ1916 ዓመተ ምህረት ማለት በላይ ዘለቀ የ14 ዓመት ልጅ ሳለ ፊታውራሪ እንቢያለ የተባለ የራስ ኃይሉ ሌባ አዳኝ ወይም ጸጥታ አስከባሪ ዘለቀ ላቀውን ከበባቸው። ዘለቀ ላቀውም እጄን አልሰጥም ስላሉ ተኩስ ተከፈተ። ዘለቀ ላቀውና አብሯቸው የነበረ ዓለሙ መርሻ የተባለ ወንድማቸው ከአስር ሰው በላይ ገድለው ብዙ ሰው አቆሰሉ። እኛ ልጆች ተኩስ ካባራ በኋላ ተየጫካው ስንመለስ ሁለቱም ሞተዋል። የዘለቀ ላቀው ሬሳ በቤቱ በራፍ ላይ ተሰቅሏል አሉ ፊታውራሪ ተሻለ አለሙ። እንግዲህ በላይ ዘለቀና ተሻለ አለሙ እኩል አባቶቻቸው አጡ። አብረው የሐዘንን ጽዋ ቀመሱ። እኩል በቀልን እያሰላሰሉ አደጉ። በኋላም አብረው ጠላትን ተዋጉ። ዘለቀ ላቀው ሲሞቱ ልጆቻቸው ወደ እናታቸው አገር ወደ ጫቀታ ተመለሱ። በላይ ዘለቀ ያባቱን ደም ለመመለስ ተኩስ እየተማራ አደገና ያባቱን ናስ ማሰር ባለነሐስ ማሰሪያ ውጅግራ ጠመንጃ ወደ አባቱ አገር ወደ ለምጨን ወይም ቢቸና ተሻገረ። አባቶቻቸው የተገደሉባቸው ጎረምሶች ዳኝነት እንዳይሹ ዳኛው ራስ ኃይሉ ሆኑባቸው። የቀራቸው ምርጫ በቀል ነው። መሳሪያ እየገዙ እየተዘጋጁ ለምጨን ቀንጦ ማርያም ያረሱ ቀን ይጠብቁ ጀመር። እንዲህ ሲል ጥልያን መጣ። በሚያዝያ 28 ቀን 1928 ዓመተ ምህረት ለቀኛዝማች መሸሻ ጥልያን መሳሪያ በአየር አወረደላቸው። ለጥልያን ገቡ። ካለው ሰበካ ያዙ። በረንታ ወረዳ ቢቸና አውራጃ ደረሱ። የዶሃ ከተማ ሰፍረው ህዝቡን መሳሪያ እየነጠቁ ጥልያንን እንዳይዋጋ ጥልያን ደግ መንግስት ነውና እንገዛለን እያሉ ይሰብካሉ እንዲሾማቸው። ልጅ በላይ ዘለቀ ግን እዋጋለሁ እንዋጋ እያለ እኛና ወንድሞቹን አነሳሳል አሉ ፊታውራሪ ተሻለ አለሙ። ቀሰቀሰን። ከ30 እስከ 50 ለምንደርስ ያንድ አያት ልጆች የገልገል ቂልጡ ልጆች ታጠቅን ተነሳን። ከቀኛዝማች በላይ መሸሻ ሰዎች መሳሪያ እየነጠቅን በርሃ ገባን። ጦር ሲያሳደደን ስንሸሽ ቤት ሲያቃጥልብን ከኋላው ወይም ከጎኑ በድንገት እየመጣ ነው መሳሪያ ነጥቀን ስናመልጥ። እንዴ ስንል አንድ ቀን የማናልፈው ጉዳይ መጣ። ግንባር መቅጠም ግድ ሆነ። ጠላት መሸሻ ሳጣን። የዛሬን ጦር ማን ይምራው አለን ልጅ በላይ። አንተን መርጠናል እስከ መጨረሻው አልነው። ሁላችሁም ወንድማማቾች ናችሁ። ፊታውራሪ ተሻለን በላይ ዘለቀን እርሶ እንኳን በ4 አመት በልጣዋለሁ ብለዋል። እንግዲያው
በምኑ ነው አለቃችሁ እንዲሆን የመረጣችሁት? እንዴ? በደግነቱ በጀግንነቱ ጠባይ መልካም በመሆኑ እኔ ይቅብኝ ብሎ ለሌላው ስለሚያዝን ያን ጊዜ 1928 ዓመተ ምህረት ልጅ በላይ 3 ወልዷል። ልጅ ተሻለ ግን ገና በታሳስ ነው ያገቡ። ወይዘሮ ድንቅነሽ ኃይሉ የራስ ኃይሉ ልጅ ጥልያን ሾሟቸው የለምጨጉ ጉልተገዥ ሆነው ሄዱ። ህዝቡን መሳሪያ አግባብለው አሰባሰቡ። በላይ ዘለቀና ወንድሞቹ በድንገት ገብተው መሳሪያዎቹን ነጥቀው ሴትዮዋን ሳይጎዱ ሳያጎሳቁሉ ወደ መጡበት መልሰው ላኳቸው። የነጠቋቸውን መሳሪያ 35 ያህል ጠመንጃ ዋሻ ደበቁት። ለራሳቸው በቂ መሳሪያ ይዘዋል። ከዚያ በኋላ ደብረ ማርቆስን ጥልያን እየያዘ በላይ ዘለቀን ያሳደነው ጀመር። ከ28 ዓመተ ምህረት ሚያዝያ እስከ ግንቦት 29 ቀን ድረስ ሁኔታው ተመሳሳይና ተደጋጋሚ ነበር። ጦር ይመጣል፣ ያስሳል፣ ነበላይ ዘለቀ ይሸሻሉ። በኋላ ቀስ ብለው መጥተው ጥቂቱን ገድለው መሳሪያ ነጥቀው እልም መሳሪያ በየዋሻው አከማቻሉ። እንደዚህ ብዙ አሰሳ ተሞከረ። በአንዱ አሰሳ የበላይ ዘለቀ ቤትና የለምጨን ቤቶች በሙሉ ተቃጠሉ። ከብቱም ተዘረፈ። ጠላት ለምጨን 3 ጊዜ ነው ያቃጠለ። እስከ ታህሳስ 29 ቀን ድረስ አሰሳው የሚካሄደው በባንዳ ነበር። በታህሳስ 8 ቀን 1929 ግብጣን ደቡብ የተባለ ጥልያን ቢቸና ገባ ቢሉን ከዱማ አገስግሰን ቢቸና አደጋ ልንጥል ስንል ካህናት ጽላት ይዘው ስዕለ መስቀል ይዘው አገሩንና ታቦቱን ያቃጥልብናልና አትውጉት እሱን እኛ ተመለስን እንለዋለን ብለው መለሱ። ግብጣን ደቡቡም በላይ ዘለቀ መጣብህ ቢሉት ወደ ማርቆስ ተመለሰ። በየካቲት 29 ጥልያን አገሩን አስነስቶ ወረረን። ከያውራጃው ግብጣን ደቡቡ አስከተተ። ጦር ሲመጣባቸው እነ በላይ ዘለቀ ሸሹ። አጥቷቸው ሲመለስ እያደፈጠ በጎና አደጋ እየጣለ ብዙ መሳሪያ ነጠቁት። የግንቦት ርገትለት በ29 ነበር የዋለ። ጥልያን ራሱ መጣ። የበላይ ዘለቀን ዘመዶች ከለምጨን እየደበደቡ ወደ አርበኞቹ እንዲመሯቸው አስገደዷቸው። ጦሩ ሲመጣ አሳለፈ። ከጎና አደጋ ጣልንበት። በላይ ዘለቀ አንዱን ትሊንቲ ገድለው ኮሮኔሉን አቆስለው ብዙ ዋንዳዎች ሞቱ። ታስሮ እየተደበደበ ሲመራ የነበረው አዛዥ ቢያዝን ዱብዳ የተባለው የበላይ ዘለቀ ዘመድም ቆሰለ። በሰኔ 29 1929 ጠላት በቅምቧት በደጀን በገበያ በሽበል በረንታ የነበረውን ደንበኛ በሙሉ አከተተው። ደንበኛ የሚባለው የመንግስት የደንብ ብረት የያዘ ነፍጠኛ ነው። ቀኛ አዝማች ሰማ ነጎ አዝማች ሆኖ ይህን ሁሉ አስከትቶ አባይ ወረደና አባራ ጊዮርጊስ ሰፈረ። ሐሳቡ ነበላይ ዘለቀ ወደ ጫቀታ እንዳይሻገሩ በሩ በሩን ለመዝጋት ነበር። እንውጋው አለ በላይ ዘለቀ። ጦሩ በጣም ብዙ ነው አንችለው ማሉት። ግድ የለም ጦሩ በየመንደሩ ይመራል፣ አዝማቹ ላይ አደጋን ጣልበት። ነበላይ ዘለቀ ቀኛ አዝማች ለማ ነጎ ያደረበትን በሌሊት ከበቡት። ሲነጋ ለማ ነገውን ከነወንድሞቹ ደመሰሱት። ጦሩ በሙሉ እጁን ሰጠ። መሳሪያውንና በቅሎውን ሁሉ አስረከበ። ድል አድራጊዎቹ መሳሪያውን ዋሻ ውስጥ ደበቁት። በቅሎቹን ወደ ጫቀታ ልከው በጠዋት ለወጧቸው። ይሄ ሆኖ ሰኔ 10 ነበር። ሰኔ 12 አውሮፕላን ይደበድቡን ጀመር። በረንታ ላይ ጆርጅስ ላይ 12 ሰው ሞተብን። እኛም ተመልሰን ወደ በርሃችን ሸሸን። ፊታውራሪ ለማ ሞገስ የጣሊያን የጦር እንደራሴ ሆኖ ከማርቆስ ተልኮ መጥቶ ዲማ አጠገብ ገድወንዝ ዋሻ ውስጥ እንዳለ ከበቧቸው። ወጥተው ገጠሙ፣ ድል ነሱት። ብዙ ሰው ሞተበት፣ እሱ ግን አመለጠ። በላይ ዘለቀ 60 ያህል ምንሽርና አልቤን ማረከ። ምንሽርና አልቤን ሲያገኙ የመጀመሪያ ጊዜያቸው ነበር። እስካሁን ግን ሲዋጉ በናስ ማስር በውጅግራ በለበን ብቻ ነበር። ድፍን ሐምሌን ተከበብ። ለምጨን አንዱ አሻገብተን ተደበቅ። እኛን ሲያጣን ጊዜ የጎይ ጆርጅስና የአካባቢውን ህዝብ ጎይ ላይ ሰብስቦ በላይ ዘለቀን ካላመጣችሁ ብሎ በመትረየስ ፈጃቸው። በላይ ዘለቀ የቶክሱ ዕለት ሞቶ ተቀብሯል ተብሎ ለጥልያኖች ተነገራቸው። ሰው ሰደው መቃብሩን ቢያስመረምሩት ሴቶና ተገኘች። አንዱ አሳባቂ በላይ ዘለቀ ወደ እንበሳው ራጃ ነው የሄደው ብሎ ለጥልያኖች ጠቆማቸው።
የጥልያን ጦር ወደ አንበሴ ዘመተ። የአንበሴና የጎንቻ ህዝብ ገጠመውና ጨረሰው። አንድ ጣሊያን ብቻ አመለጠ። ዛሬ ሚያዝያ 27 ቀን 80ኛው ዓመት የአርበኞች የድል ቀን ነው። ለዚህ ቀን ላበቃችሁኝ አባት አርበኞችና አያቶቻችን ክብር ይሁንላችሁ።